也多点点，也。 ኢትዮ ሚዲያ ቤተሰቦች የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል አብራችሁን ቆዩ መከላከያ ሰራዊት ወደ መቀለ እየገሰገሰ መሆኑ ተገልጸዋል የመከላከያ ሰራዊት በአድዋ በኩል ወደ መቀለ የሚወስደውን መንገድ ከትግራይ ልዩ ኃይል ማስለቀቁ ተገልጸዋል ጀግናው የኢትዮጵያ መከላከያ ሰራዊት በአዲግራትና ግራትና በአድዋ በኩል የህዋትን ጦር እየደመሰሰ ወደ መቀሌ እየገሰገሰ ይገኛል ተብለዋል በዛሬ ሁለት ብቻ ከመቶ በላይ የህዋት ልዩ ኃይል አባላት ለመከላከያ ሰራዊት እጅ መስጠታቸውም ተሰምተዋል መከላከያ ሰራዊት ዛሬ ምሽት ወይንም ነገ ጠዋት መቀለ በመግባት የህዋት ሹማምንቶችን በመያዝ ትግራይን ከህዋት ነፃ ያወጣል ተብሎ ይጠበቃል ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በትግራይ ክልል መረጋጋት እንዲሰፍንና ዜጎቻችን ከጉዳትና እጦት ነጻ እንዲሆኑ አስፈላጊ ሁሉ ያደርጋል ብለዋል የፌዴራል መንግስት ለትግራይ ህዝብ አጠቃላይ ደህንነትና ጤንነት ከፍተኛ ዋጋ የሚሰጥ ስለሆነ በትግራይ ክልል መረጋጋት እንዲሰፍንና ዜጎቻችን ከጉዳትና እጦት ነጻ እንዲሆኑ አስፈላጊን ሁሉ እንደሚያደርጉ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል ጠቅላይ ዶክተር አብይ አህመድ ህግ የማስከበር ተሊኮው የኢትዮጵያ መከላከያ ሰራዊት ባለፉት ጥቂት ቀናት ያስመዘገበው ድል የሚደንቅ ነው ብለዋለ ሰራዊታችን ትናንት ምሽት በአዲግራት ዙሪያ ያሉትን አካባቢዎች ከተቆጣጠረ በኋላ ዛሬ ደግሞ አዲግራትን ከህዋል ሙሉ በሙሉ አውጥተዋል ብለዋል የፌዴራል መንግስት በተቆጣጠራቸው ከተማዎችና አካባቢዎች የሚገኙ ዜጎች በጸህተ ኃይሉ ጥበቃ እየተደረገላቸው ወደ ዕለት ተዕለት እንቅስቃሴዋቸው መለሳቸውንም ተናግረዋል ከመላው የኢትዮጵያ ህዝብ ጋር በመሆን ሰብአዊና ማህበራዊ ፍላጎት የሚሟሉበት መንገድ እናመቻቻለንም ብለዋል የሰብአዊ ድጋፍ ክንውኖችን ለመከታተል በፌዴራል መንግስት የተዋቀረው ከፍተኛ ኮሚቴ ተመጣጣኝና ወቅታዊ ድጋፍ ለማቅረብ የሚያስችል መረጃን እንዲያሰባስቡ ተጨባጭ ሁኔታውን የሚያጣሩ ልዑካንን ወደ ስፍራው መላኩንም ገልጸዋል በተጨማሪም ኮሚቴው ባለፉት ቀናት መኖሪያቸውን ጥለው የተሰደ። የሚሰሩትን ዜጎች ሁሉ ወደ ቀያቸው ለመመለስና ለማቋቋም ከባለድርሻ አካላት ጋር መስራቱንም እንደሚቀጥል አስታውቀዋል የጁንታው ቡድን መነሻ አድዋ ያለው ኃይል መሰበሩ የጁንታው አከርካሪ መበጠሱን እንደሚያሳይ ሜጀር ጄኔራል መሐመድ ተሰማ አስታውቀዋል መከላከያ ሰራዊቱ የሚቀረው ከጉድጓድ ውስጥ ያለውን ጁንታ አውጥቶ ለሕግ ማቅረብና ሙሉ በሙሉ አካባቢውን ነፃ ማድረግ መሆኑንም የመከላከያ ኤንዶክ ትሪ ኔሽን ዋና ዳይሬክተሩ ሜጀር ጄኔራል መሐመድ ተሰማ አስታውቀዋል ጀግናው የሀገር መከላከያ ሰራዊት ትናንትናና ዛሬ ወሳኝ የሚባሉ አክሱም አድዋንና አዲግራትን አስለቅቀዋል ባደረገው ኦፕሬሽንም በርካታ የጁንታው ታጣቂ ማርኳል ደምስሷልም ሜጀር ጄኔራል መሐመድ ተሰማ እንዳሉት የት በርካታ ኃይል ተመትተዋል በርካታዎቹም እጅ ሰጥተዋል ነጻ የወጡት አካባቢዎች ለተኩሱ የማያመቹ ትልልቅ የልማት ተቋማት ያሉባቸው በርካታ የህዝብ ቁጥር የሰፈረበት ወደ መቀሌ በተለያየ አቅጣጫ ለመሄድ የሚያስችሉ እንደሆኑም ገልጸዋል በጁንታው መንጋጋ የነበሩትም ቦታዎች የሀገር መከላከያ ሰራዊት ፈልቅቆ ማውጣቱ ለቀጣይ ድል ወሳኝ ናቸው ብለዋል ስግብግቡ የጦርነት ቡድን ተመነሻውም የህዝብን መብት ረግጦ የራሱን የስልጣን ጥቅም የሚያረጋግጥ እንደሆነ ሜጀር ጀነራል መሐመድ ተሰማ ጠቅሰዋል የህዝቦች ልማትና ደህንነት የትነቅ አጀንዳ እንዳልነበረም አንስተዋል ለዚህም የመከላከያ ሰራዊቱ ነጻ ያወጣቸው አካባቢዎች ነዋሪዎች ምስክር ናቸው ብለዋል ትህነቅ ሲፈረጥጥ በርካታ ድልድዮችን እያፈረሰ መንገዶችን እያፈረሰ መሆኑንም ተናግረዋል የአክሱም አለም አቀፍ አውሮፕላን ማረፊያውንም ጥቅም ውጭ አድርጎ መሸሹኑም ሜጀር ጄኔራል መሐመድ ተሰማ ገልጸዋል የጁንታውን ኃይል ከህዝብ ነጥሎ በመምታት የህገ በላይነትን ማስከበርና አካባቢ ሙሉ በሙሉ ሰላም ማድረግ የሰራዊቱ ግዳጅ መሆኑንም ዳይሬክተሩ አስታውቀዋል መከላከያ ሰራዊቱ የጥፋት ቡድኑን ሲመታ የአካባቢ ህብረሰብ እንዳይጎዳና ንብረት እንዳይወድም በከፍተኛ ጥንቃቄ ኦፕሬሽኑን እየፈጸመ እንደሆነም አስታውቀዋል ሜጀር ጄኔራል መሐመድ እንደተናገሩት አክሱም ከተማ የቱሪስት መዳረሻና ትልልቅ ቅርሶች ያሉባት ከተማ ናት አድዋም ሀገር ሊወሩ የመጡ ጠላቶችን ቀደምት አባቶች አሳፍረው የመለሱባት ታሪካዊ ስፍራ ነው እናም ህዝቡና ተቋማት እንዳይጎዱ ኦፕሬሽኑ በጥንቃቄ ተፈጽሟል ሲሉ ተናግረዋል ዘረኝነትን እስከ መንደር የከፋፈሉት ዘረኝነትን እስከ መንደር ያከፋፈሉት የጁንታው ብዱን መነሻ አድዋ ያለው ኃይል መሰበሩ የጁንታው አከርካሪ መበጠሱን ያሳያልን ብለዋል ይል ጄኔራሉ ይህም ለቀጣይና ለመጨረሻ ምዕራፍ ውጊያችን ወሳኝ ነው ብለዋል በህውሃ ጁንታ ላይ እየተካሄደ ያለው ዘመቻ የሀገር ለዋላዊነትን የማረጋገጥና የህግ በላይነትን የማስከበር ተልእኮ ያለው መሆኑን የኦሮሚያ ብሔራዊ ክልላዊ መንግስት አስታውቀዋል የኦሮሚያ ህዝብ ለሀገር ግንባታ የማይተካሚና ሲያበረክት መቆየቱንና እያበረከተ እንዳለ የክልሉ መንግስት አስታውቀዋል አሁን እንደ ሀገር ተገደን የገባንበት ዘመቻም ሀገር የማስቀጠልና የህግ በላይነትን የማረጋገጥ እንደሆነም ጠቅሰዋል ህዝቦችን ከሌሎች የሀገሪቱ ዜጎች ጋር በጋራ በመሆን ኢትዮጵያ ላይ ከውጭ የሚቃጣባትን ወረራ በመመከት ጉል ድርሻ አበርክቷል አሁንም እያበረከተም ይገኛል ነው ያለው የክልሉ መንግስት ኮሚኒኬሽን ቢሮ ባወጣው መግለጫ አሁን የህገ በላይነትን ለማስከበርና የሀገር አንድነትን ለማረጋገጥ ከመቼውን ጊዜ በላይ እየሰራ ይገኛል ብለዋል ከውጭ የሚሁን ከውስጥ ሀገር ለማተራመስና ለማፍረስ የሚሸረቡ ሴራዎችን በማክሸፍና የኢትዮጵያን ለዓላዊነትና አንድነት ለማረጋገጥ ከብሔረ ብሔረሰቦች ህዝቦች ጋር ደምና ጥንቱን ገብረዋል ብለዋል ቢሮው ዴሞክራሲ እንዳይጎለብት እንዳይጎለብት የሀገር አንድነት እንዳይጸና የህዝቦች በጋራ የመኖር የመንቀሳቀስና ሀብት የማፍራት መብት እንዳይረጋገጥ የሚሰሩ ኃይሎችን በማስወገድ ኢትዮጵያ ታላቅ ሀገር እንድትሆን የኦሮሚያ ክልል መንግስት ከሚገኝና ህዝብ ከሌሎች የአገሪቱ ህዝቦች ጋር በጋራ እንደሚሰራ ለማሳወቅ ይወዳልም ብለዋል በህዋት የጥፋት ቡድን ላይ እየተወሰደ ያለው እርምጃ እስኪጠናቀቅ ሁለንተናዊ ድጋፍና ርብርብ እንደሚያደርግም አሳውቀዋል የኢትዮጵያ ህዝብ ለየትኛውም ሀገር አፍራሽ ጽንፍ ሳይበገር ለሚወዳት ተገሩ በጋራ እንዲቆሙም ጥሪ አቅርበዋል ከህግና ህገ መንግስታዊ ስርዓት ያፈነገጠውን የህዋት ጁንታ ቡድን በማንበርከክ የህገ በላይነትን ሀገራዊ አንድነትንና ሉዓላዊነት ችን በሕግ በላይነት ለማረጋገጥ እንትጋ ሲል ጥሪ አቅርበዋል በህግና ህገ መንግስታዊ አሰራር ጽንፈኞችን በማጋለጥ የሀገር አንድነትና ሉዓላዊነት ይጠናከራልም ብለዋል የክልሉ መንግስት ኮሚኒኬሽን ቢሮ በመግለጫው የክልሉ ህዝብ ለኢፌድሪ የመከላከያ ሰራዊት ባደረገው ድጋፍና የህወት አጥፊ ቡድኑን ለማውገዝ በተደረጉ ሰልፎች አጋርነቱን አሳይቷልም ሲል አስታውቀዋል የትግራይ ጊዜያዊ አስተዳደር በክልልና በዞን ደረጃ አዲስ አመራሮችን እንደሚሾም አስታውቀዋል በትግራይ ክልል እንዲቋቋም የተወሰነው ጊዜያዊ አስተዳደር ከሰጡት ኃላፊነቶች አንዱ በክልሉ ስድስተኛው ብሔራዊ ምርጫ እንዲካሄድ ማስቻል መሆኑም ተገልጸዋል። የትግራይ ክልል ዋና ስራ አስፈጻሚ ሆነ የተሾሙት ሙሉ ነጋ በሰጡት መግለጫ በትግራይ ክልል ስድስተኛው ሀገራዊ ምርጫ እንዲካሄድ ምች ሁኔታ እንዲፈጠር ይደረጋል ብለዋል ከጊዜያዊ አስተዳደሩ ኃላፊነቶች አንዱ በምርጫ ቦርድ መርህ መሰረት በክልሉ ስድስተኛው ብሔራዊ ምርጫ እንዲከናወን ምች ሁኔታ መፍጠር ነው ብለዋል ህዝቡ በነጻነት መሪዎቹን ይመርጣልም ብለዋል በተጨማሪም ጊዜያዊ አስተዳደሩ የክልሉን አስተዳደር መልሶ እንደሚያዋቅርም ስራ አስፈጻሚው ተናግረዋል ህውሀት ህገወጥ ምርጫ ነው ያካሄደው ይህም በፌዴሬሽን ምክር ቤት እውቅና አልተሰጠውም ብለዋል ስለዚህም የክልሉ ምክር ቤት እውቅና አላገኘም በክልልና ዞን ደረጃ አዲስ አመራሮች እንደሚሾሙ አስረድተዋል የመሠረተ ልማት አገልግሎት የሚሰጡ የወረዳና ቀበሌ መዋቅሮች ግን ባሉበት ይቀጥላሉ ማለታቸውም ተሰምተዋል ጊዜያዊ አስተዳደሩ ለክልሉ እቅድና በጀት ፍቃድ የመስጠት ህግና ደንብን የማስከበር እንዲሁም የክልሉ ነዋሪዎች መብት የማስጠበቅ ኃላፊነት እንደተሰጠውም ተገልጸዋል አስተዳደሩ እነዚህን ኃላፊነቶች እንዴት እንደሚተገብር ረቂቅ የነ ፈነው ብለዋል የአስተዳደር መዋቅሩ ሲለወጥ ምን መርህ መከተል አለበት የሚለው በረቂቁ ይካተታል ብለዋል ዋና ስራ አስፈጻሚ ዶክተር ሙሉ በክልሉ ከፍተኛ አመራሮች ሲመረጡና ሌሎች ሂደቶች ሲከናወኑ ህዝቡን እንደሚያማክሩ አያይዘው ገልጸዋል በክልሉ ሰላም መረጋጋትና ጸጥታ ማስፈን ቅድሚያ የሚሰጠው ተግባር ነው ሲሉም ተናግረዋል ሌላው ኃላፊነት ፍትህ ማስፈን ነው የትግራይ ህዝብ ፍትህና መልካም አስተዳደር በማጣት ተሰቃይተዋል ጊዜያዊ አስተዳደሩ ይህ እንዲለወጥ ምቹ ሁኔታ ይፈጥራልን ብለዋል በሌላ በኩል በግጭቱ ከቤት ንብረታቸው የተፈናቀሉትን ለመመለስ ከፌዴራል ተቋማትና የሰብአዊ እርዳታ ሰጪዎች ጋር እንደሚሰሩም አስረድተዋል የተወደዳችሁ የኢትዮ ሚዲያ ቤተሰቦች ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ